ማንኛውም አማኝ በጣም የተሳካለት የተባለ ወይም ደግሞ በጣም ብዙ ነገር ያቃል የተባለው ትንሹም አማኝ ትልቁም አማኝ መሃል ላይ መጣውም ቀድሞ የመጣውም ወደ መጨረሻ ያለው ሁሉም በሚባል ደረጃ እግዚአብሔር በአንደኛ ቆሮንቶስ ምዕራፍ 2 ላይ ጳውሎስ በአንድ ነገር አብራርቶ ይነገራል እምነታችሁ በእግዚአብሔር ኃይል ላይ እንዲሆን በዚህ ዘመን ቤተክርስቲያን መንቃት ካለባት is there any working power of miracle ታምራት የሚያደርግ ኃይል አለ ወይ የሰዎችን ጥያቄ የሚመልስ ኃይል አለ ወይ የሰዎችን ታሪክ የሚቀይር ኃይል አለ ወይ ሰዎችን በምንም አይነት ሁኔታ ውስጥ ከገቡበት ነገር ለማውጣት የሚችል የእግዚአብሔር ጉልበት አለ ወይ ያለች በየቀኑ በሳምንት አንዴ በወር አንዴ በአመት አንዴ ያለ በየቀኑ ኃይል ጋር ሰው ከተፋታ immediately that church turns to be religious ያቺ ቤተ ክርስቲያን በቀጥታ ወደ ሃይማኖት ትቀየራለች ለዚህ ነው ስጋዊ ነገርና ስጋዊ ሰው ስጋዊ ሐሳብ በሚበዛበት ቦታ ኃይል ዲክሪዝ እያደረገ ነው የሚሄድ sometimes I sense sometimes I feel when the power decreases ርእስ መያዝ ከፈለጋችሁ ርእሱን ኃይል ብላችሁ ልትይዙት ትችላላችሁ ሌላ ምንም በዚሁ ላይ ነው እግዚአብሔር አምላክ ዛሬ የሚናገራችሁ ይሄ ኃይል ሲወራ ወይም ሲነገር ወይም ስለዚህ ኃይል ሲታወጅ የሚደነግጠው ጠንቋይ ብቻ ነው የእግዚአብሔር ልጆች ግን አጋንንትን የሚሰብረው ኃይል በላያቸው ላይ ሲመጣ ለነሱ ደስታ ነው አሜን ለሰይጣን ደግሞ እጅግ አስደንጋጭ የሆነ ዱብዳ ነው ዛሬ በኢየሱስ ክርስቶስም ኃይል ይሆንላችኋል አሜን እስቲ አንድ ሰው ጮህ ኃይል ይበል ኃይ ሰዎች ማንኛውም አማኝ በጣም የተሳካለት የተባለ ወይም ደግሞ በጣም ብዙ ነገር ያቃል የተባለው ትንሹም አማኝ ትልቁም አማኝ መሃል ላይ የመጣውም ቀድሞ የመጣውም ወደ መጨረሻ ያለው ሁሉም በሚባል ደረጃ እግዚአብሔር በአንደኛ ቆሮንቶስ ምዕራፍ 2 ላይ ጳውሎስ በአንድ ነገር አብራርቶ ይነገራል እምነታችሁ በእግዚአብሔር ኃይል ላይ እንዲሆን የሁሉም ሰው እምነት በምን ላይ እንዲሆን እግዚአብሔር ይፈልጋል በእግዚአብሔር ኃይል ተናገሩ እንደገና በእግዚአብሔር ኃይል አጠገባችሁ ያለውን ሰው እምነትህ በቃ መገለጥም ይኖሮ ምንም ይኖሮ ዞሮ ዞሮ እንድታምን የሚፈልገው የእግዚአብሔር ኃይል ላይ በሉና ንገሩት እስቲ አጠገባችሁ ያለውን ሰው ምንም ይሁን ትልቁ ቀጥም ይኖር ትንሽም ቀጥ ይኖር መጨረሻ ላይ እምነት በማላይ እንዲሆን የሚፈልገው እግዚአብሔር ኃይል ተናገሩ ተናገሩ በእግዚአብሔር ኃይል በማላይ በእግዚአብሔር ኃይል ተናገሩ ጮክ በሉና በእግዚአብሔር ኃይል በእግዚአብሔር ኃይል ላይ እንዲሆን ይፈልጋል አሜን እግዚአብሔር በመናውቀው ቁጥ ላይ ወይም በመናገረው ቃል ወይ በበዛልን ወይ ባገኘነው በገባንበት ከፍታ ምናምን ላይ አይደለም እግዚአብሔር አምላክ እምነት እንዲኖረን የሚፈልገው ሁሉ ጊዜ በርሱ ኃይል ላይ እምነት እንዲኖረን ይፈልጋል ዛሬ በዚህ ኃይል የታመነ ሰው የእግዚአብሔርን ኃይል ወይ በተቀመጠበት ወይ በቆመበት እኔ አላቀም ወደፊት ይጣለው ወደ ኋላ ይጣለው ባናቱ ያቆመው እንዴት አርጎ ያርገው ብቻ ግን ያንድ ሰው ህይወት በእግዚአብሔር ኃይል ወደሚቀየርበት ከፍታ ይወጣል አሜን እስቲ አንድ ነገር ልንገረ በሉት አጠገባቸው ያለውን ሰው ወንድም ያንተ ጉዳይ በሉት በየትኛውም ጊዜና ዘመን መልሱ አንድ ነው በሉት የእግዚአብሔር ኃይል ሃሌሉያ ኢየሱስ ክርስቶስ ይባረክ አባቴ ምን እንዲሆንልን የምትፈልገው አባቴ እኔ በህይወቴ ማገልገል ወይም ዘማሪ መሆን እፈልጋለሁ ባለችኝ እድሜ መልሱልን ገረ አቤት ከኃይል ጋር መገናኘት አለብህ ኦኬ እዛ ጋር ያለውን አባቴን እዛ ጋር ያለውን አባቴን እዛ ጋር ያለውን አባቴን አዎ አዎ እስቲ ንገረኝ ምንድነው እግዚአብሔር እንዲያደርግልን የምትፈልገው ልብህ ውስጥ ያለውን የጸሎት ጥያቄ ነው የምትነግረኝ እኔ ሰላም ለቤተሰቦቼ ሰላምና በቃ እግዚአብሔር በንጹህ ልቦና እንዳገለግል ለቤተሰቦች ሰላም ሰላም ትፈልጋለህ አዎ ጤንነት ኦኬ ምናልባት እነሱ ያሉትን ለመድገም ሳይሆን ሰላም ዋለ እናተሩ ሰላም ትፈልጋለህ ለሁል ቤተሰቦች መልሱን ልንገር ከኃይል ጋር ተገናኝ አሜን አሪቫ ሹቫ ዲያማ ሳፒያራ በነገራችን ላይ this is prophetical question ትንቢታዊ ጥያቄ ነው ትንቢታዊ ጥያቄ ሲጠየቅ የምነግራችሁ በህይወታችሁ ላይ ልክ እንደዛው መልስ ይሆናል ምን ነው ደም የምፈልገው? ስራ መቀየር። ስራ መቀየር? አዎ። ስራ መቀየር ትፈልጋለህ? ስራ መቀየር ፈልጋለሁ። ምን ነበር መስራው በፊት? አይ ዝም ብሎ ከሰል ችርቻሮ ነው መቀየር ፈልጋለሁ አልተመቸኝ። አልተመቸኝ? ሌላ ስራ እንዲሆን ትፈልጋለህ? አይመጥነኝ። አይመጥነኝ? አይመጥነኝ። እንዲሆን ትፈልጋለህ? አዎ። ከኃይል ጋር ተገናኝ። አሜን። አሁን እኔ
ከሚደረገው ነገር በፊት አሁን ምንነግራችሁ ነገር ለእናንተ መግቢያ ነው እኔ ምንነግረው ነገር እንደ መልእክት ካልተቀበላችሁት የሚከተለው ነገር አትገናኙትም አስባችሁ ስሙ ምለው ነገር ምንድነው እቴ እንዲሆንልሽ የምትፈልጊው አንቺ ዛሬ ከቤተሰቦቼና ከኔ ላይ የድህነት ቀንበር እንዲሰበር ፈልጋለሁ የጠላት በጣም ተግዳሮት ያደርግብናል ስኬት የለም እሱን ለመስበር ነው ከሞጆ ነው የመጣሁት ታንክ ዩ ከሞጆ ነው የመጣችሁ ቤተሽ ላይ ያለ ቀንበር ቤተሰቦቻችሁ ላይ ያለ ቀንበር አለ ስኬት የሚባልላችሁ ድህነት ያስቸግራችኋል መልሱን ልንገርሽ ከኃይል ጋር ተገናኝ አሜን ስታንድ ሶጆቹን አንስቶ ዛሬ በሉስቲ ዛሬ ጥያቄ አለኝ ጥያቄ አለኝ ጥያቄ ግን የሚመለሰው በሉ የሚመለሰው በኃይል ነው በኃይል ነው በምንም ይመለሰው በኃይል በቃ የናንተ ጥያቄ ላይ ድረስ ወይም ታች ምንም ይሁን ምን መልሶ አንድ ነው አሜን if the power of god could not manifest የናንተ ጥያቄ አይመለስም ካልተገለጠ ኃይል ጥያቄያችሁ እንደነበረ ነው የሚቀጥለው ዛሬ ግን ኃይል ይውጣ የሚል ሰው ጮሆ ብድግ ብሎ ኃይል ይበልባካችሁ ኃይል ዛሬ ለአንድ ሰው ኃይል ይሆናል አሜን ጃኒ ቫዱቭራ እጆቻችሁን አንሱ there is an answer in the realms of power በኃይል ዓለም ውስጥ መልስ አለ አሜን that's why I inspired you እናንተን ኢንስፓየርድ ማረገው ኢኒሼት ማደርገው ወደኔ ንግግር ወደኔ ሐሳብ ወይም ደግሞ እዚህ ባለ አክቲቪቲ አይደለም ወደ ፓወር ሪም ነው አሜን there is a ring አሜን አዳዲስ ነገሮችን ማብቀል የሚችል የኃይል ዓለም አለ አሜን ያ በኢየሱስ ክርስቶስ ማሁን በሕይወታችሁ ላይ ሆናል አሜን አንድ ሰው ይጮህና ኃይል ይበል ኃይል ጨለማን የሚያፈርስ በሎ ጨለማን የሚያፈርስ ታሪክ የሚቀይር በሎ ኃይል የሚቀይር አንበሬን የሚሰብር በሎ አንበሬን የሚሰብር የምፈልገውን የሚሰጠኝን በሎ የምፈልገውን የሚሰጠኝ ኃይል ነው በሎ ኃይል ከቤተ ክርስቲያን ከጠፋ ኃይል ጋር ሰው ከተፋታ immediately that church turns to be religion ያቺ ቤተ ክርስቲያን በቀጥታ ወደ ሃይማኖት ትቀየራለች ለዚህ ነው ስጋዊ ነገርና ስጋዊ ሰው ስጋዊ ሐሳብ በሚበዛበት ቦታ ኃይል ዲክሪዝ ያረጋ ነው የሚል sometimes I sense sometimes I feel when the power decreases አንድ ሰው ይጮህና ኃይል ይበል ኃይል without his power what I do ምን አረጋለሁ እዚህ I have nothing to do here. እዚ ምንም አልሰራም ለናንተም አልጠቅምም ጆቻችሁን አንሶ but there is a power ነገር ግን የኃይል ዓለም አለ ያንን ኃይል የሚቆጣጠር ደግሞ የኛ አባትና አምላክ አለ ከዛ ዓለም ውስጥ ለአንድ ሰው መልስ የሚሆን ነገር ዛሬ በኢየሱስም ይመጣል አሜን ለአንድ ሰው መልስ የሚሆን ነገር እጃችሁ ላይ ይገባል አሜን በናዝሬቱ ጌታ በኢየሱስም ጮህና ኃይል በሉ ኃይል የሁሉም ጥያቄ መልሱ ምንድነው አያችሁ በዚህ ዘመን የሁሉም ነገር ጥያቄ ወይም መልስ ኃይል ላይ እንደሆነ የተረዳው ሰው ሳይሆን መጀመሪያ የጨለማው መንግስት ነው የጨለማው መንግስት ሁሉም ነገር በኃይል እንደሚመለስ በደንብ ስለሚያቅ ሰዎች የኃይሉን ጎዳና እንዲይዙ አይፈቅዱላቸውም ወይ በተለያየ መንገድ ይሄንን የኃይል ጎዳና ወይም የኃይል አገልግሎት አቢዩዝ ያረጋዋል ስም ያወጣለታል ጭቃ ይቀባዋል ሰዎች በዚህ ኃይል ካልሆነ በስተቀር በእነምንም ሊረዱ እንደማይችል ገብቶታል ወይም ይሄንን ኃይል የያዙት ማንኛውም ሰዎች ለሱ ጠላት ከመሆን ባሻገር ሊያጠፉት ወደሚችሉበት ጥግ እንደሚያድርሱት ጨለማ ያውቃል ስለዚህ ሁልጊዜ የአጋንንቱ ዓለም የጨለማው ዓለም ከፍተኛ ጥረት አንተ ላይ ኃይል እንዳይገባ እጅህ ላይ ኃይል እንዳይገለጥ ነው የፈለከውን ያህል የኢየሱስ ክርስቶስን ስም ልትጠራት ይችላል የኢየሱስ ክርስቶስን ታምራት ልትጠራት ይችላል የፈለከውን ያህል ብዙ ለማወቅ ልታነብ ወይም ደግሞ መረጃዎችን ወደ አንተ በማምጣት ህይወትን የሚቀይረው እሱ እንደሆነ ልታመን ትችላለ እሱ ላይ ምንም ችግር የለበትም ነገር ግን ወደ ኃይል ጎዳና መተህ ወይም መተሽ የኃይል ዓለም ውስጥ መገናኘት ከጀመርሽበት ቀን ጀምሮ ከዚ ከጨለማው ዓለም ጋር ጠበኛ መሆን ትጀምራለሽ ምክንያቱም የጨለማው ዓለም
ይሄንን ኃይል ያዘውን ወይ የሚያዘችውን ሴት ሪዚስት የሚያደርግበት ወይም የሚቋቋምበት ኃይል ስለማይኖረው ያንን ኃይል ከዛስ ወይም ከዛች ሴት ወይም ከዛች ቤተክርስቲያን እንዴት አርጎ እንደሚያራግፍ ነው ዲዛይን የሚሰራው ለምን መጥፊያው እሱ ስለሆነ በዚህ ዘመን ቤተክርስቲያን መንቃት ካለባት is there any working power of miracle ወይም ደግሞ ታምራት የሚያደርግ ኃይል አለ ወይ የሰዎችን ጥያቄ የሚመስል የሚመልስ ኃይል አለ ወይ የሰዎችን ታሪክ የሚቀይር ኃይል አለ ወይ ሰዎችን በምንም አይነት ሁኔታ ውስጥ ከገቡበት ነገር ለማውጣት የሚችል የእግዚአብሔር ጉልበት አለ ወይ ያለች በየቀኑ ሲያንድ ሰው ጮህ በየቀኑ ይባል በየቀኑ በሳምንት አንዴ በወራ አንዴ በአመት አንዴ ያለ በየቀኑ አዎ ቤተክርስቲያን በጣም ጉዳዮቿን በጣም በማህበራዊ ጉዳዮች ላይ መሰረት አድርጋ ይሄንን ሰራው ይሄንን አልሰራውም ይሄ ሆነ ይሄ አልሆነም ይሄ ጎደለ ይሄ መጣ ትላለች ነገር ግን የኃይሉን ጎዳና ትታለች በየቀኑ ቤተክርስቲያን ራሷን ትልልቅ ኢቫሉዌሽን እየሰራች ማየትና ማሳለፍ ያለባት is there any working power እዚ የሚሰራ የኃይል ወይም የታምራት ኃይል አለ ወይ ሁሌ መጠየቅ ያለባት ምክንያቱም የጨለመው ዓለም ሁሉ ጊዜ የሚሰራው ያንን ኃይል ማባረር አንተን ራሱ ተጠቅሞ ያባረረው ያንተን አመል ያንተን ካራክተር ያንተን አሰራር ያንተን አካሄድ ያንተን መንገድ ራሱ ተጠቅሞ ከቤተክርስቲያን ኃይል ያባረራል ብዙ ኃይል ተባረሩና ያለ No we are the keeper of that power እኛ የዚህ ኃይል ጠበቃዎች ነን በረኛዎች ነን ኃይሉ አይወጣም ሊወጣም አይገባም የሚል ሰዎችን ያንሳ አው ማዲያ ቮክላ በናዝሬቱ ጌታ በኢየሱስ ስም ከእግዚአብሔር ቤት ውስጥ ኃይል አይጠፋም በሉ ጮክ በሉና ከእግዚአብሔር ቤት ውስጥ ኃይል አይጠፋ ተናገሩ እንደገና ከእግዚአብሔር ቤት ውስጥ ኃይል አይጠፋ ተናገሩ እንደገና ከእግዚአብሔር ቤት ውስጥ ኃይል አይጠፋ ኃይል ከሌለ እኔ ምን አረጋለሁ እናንተ ምን ታረጋላችሁ ምን እናረጋለን ጥሩ ሃይማኖት አለ መልክ ያለው ጥሩ አለባበስ ያላችሁ ሲወጡ በዛም ብዛት ያላችሁ እዛ እንመለሳለን our desire is his power የኛ ፍላጎት በየትኛው መንፈሳዊ አሰራር ኃይል እንዲገለጥ አሜን ይዘሽ መጣሽውን ጥያቄ የሚመልሰው አሁን የሚገለጠው ኃይል ነው አሜን ለምን እንደሆነ ጮሃቹ ኃይልም አሜን ማትሉት አሜን አንድ ሰው ጮሆ አሜን ማለት ይችላል አሜን ጮክ በሉና ሲ ኃይል በሉ እስቲ ኃይል የሚፈውስ ኃይል የሚፈታ ኃይል የሚቀባ ኃይል በር የሚከፍት ኃይል የሚያሳርፍ ኃይል የሚያስቅ ኃይል አሜን ኃይል አሜን እግዚአብሔር አምላክ በቤተክርስቲያን ውስጥ ፕሮግራም መሪው ኃይል እንዲኖረው ይፈልጋል ዘማሪዎች ኃይል እንዲኖራቸው ይፈልጋል ሙዚቀኞች ኃይል እንዲኖራቸው ይፈልጋል ጸሎት የሚጸልዩ ኃይል እንዲኖራቸው ይፈልጋል ዲያቆናት ኃይል እንዲኖራቸው ይፈልጋል ሰባኪዎች ኃይል እንዲኖራቸው ይፈልጋል አስተማሪዎች ኃይል እንዲኖራቸው ይፈልጋል ቤተክርስቲያን ያሉ አገልጋዮች ኃይል እንዲኖራቸው ይፈልጋል አሜን የኃይል እጥረት ያለባት ቤተክርስቲያን አይደለችም የሃይማኖት ተቋም ነች አንድ ሰው ጮሆ ኃይል ይበልባካት ኃይል አንዳንዱ ቸርች እንዴት አምናችሁ መጣችሁ because you saw some power here የሆነ ሃይላይታችኋል እና የፈለገ ሁኔታ መጥቶ እናንተን ወደዚህ ከመምጣት የሚከለክላችሁ ነገር ቢኖር እንቢ ብላችሁ ነው የምትመጡት አንዳንድ ሰው እንደውም እምነቱን እንኳን አያይ የፈለገ አይነት ሃይማኖት ውስጥ ቢሆን ኃይሉ ዳየበት ይሄዳል የማናችሁም አስቸጋሪ የሆነ ሰንሰለት ከላያችሁ ላይ ይበጠሳል አሜን አላቅም what kind of bondage that you have ምን አይነት እስራት እንደሆነ አላቅም ሰው ያሰረው አንተ ያሰርከው ጠንቋይ ያሰረው ደጋሚ ያሰረው ሁኔታ ያሰረው ድህነት የጨመረው አላቅም ምን አይነት ኃይል እንደሆነ ወደፊት አርጎ በናዝሬቱ ጌታ በኢየሱስ ክርስቶስም ከዚህ ኃይል የተነሳ የታሰራችሁበት ይበጠሳል አሜን አንድ ሰው በኢየሱስም ይበጠሳል ይባል ይበጠሳል በሉ ይበጠሳል አሜን በምን ደም ይበጠሰው በእግዚአብሔር ኃይል አረፍ በሉ ማቴዎስ ምዕራፍ 9 ከቁጥር 20 ጀምሮ እንደዚህ ይላል ኖም ከ12 አመት ጀምሮ ደም የሚፈሳት ሴት በኋላው ቀርባ የልብሱን ጫፍ ዳሰሰች በልቧም ሲያንድ ሰው ጮሆ በልቧ ይበል በልቧ ልብሱን ብቻ የዳሰሱ እንደሆነ እድናለሁ ትል ነበርና ኢየሱስም ዘወር ብሎ አያትና ልጅ ሆይ አይዞሽ እምነትሽ አድኖሻል አላት ايه ماتيوس ላይ ያለው ነው ሉቃስና
يوحنس لاي ماركوس لاي سلازي سيتي تنقرون بتايو بهيد يلبسو انشاف بنكا فوسالو بلانا بر يلا لسوا يهم بوحالا بدن بانسالو نقرقن هيدا ستنكاو يسوس كريستوس ماني نكاين يالا لوك أسلاي I think اسكي ماني نكاين بلو ماني نكاين علي لا إنك على تناجره بتأم بزو شيء حزب لما فوز يا غفوت يا لر ما يني واروس يا بادي أما بدهم بني جبا شو مثال ما رك فلقى له نستي ننتزع في اللي في تعلق عن دولت صوت أرات أم مستاجم نو ودزي زيجان the prophetic example is going to be prophetic يا تنبيته مثال راسو تنبيتنو ما هلا شو جبا يقول لي سموني ننتا يكبر بتشو سويش كسو عند نجار عندما تفلقو أسبونا إيه محل يالون وندم ينكا لني عند يارجلين لني عند نجاروت هلا شو منكوت هلا شو منكوت ينكا شو تأيكوت أنت مندم يتأيكو نكاونا آه نين ديونو فلقة هن فلقة لو نجاروت نجاروت هلا شو منجاروت أوكي محل يالون ما نو وندم تيرينو أرلم من يارجون نسو ينكو لني دابو جزالين لني شميز جزالين لني أمم جزالين لني منام من يلا ويا لترو ينكوترو ناسو محل يالو قومو ماني نكاين بيل ياسكال ياسكم مندني يارغو يالوت نغروين بدم نغروين بدم تشوك بلاد ايناكوت نو ايناكوت نو غن سو ماني نكاين بيلس بتام نم ياسكاو يسوع كريستوس انذين لمثالي ني ياقربكولاچو بزو شي سوتش ازي غا چانبين ازي غا چانلين ازي غا اندي ارغلين ازي غا لجي زيغالا باتي زيغالا بيزنسي ايالوت يمينكو سوتش نبرو اسو دمو زور بلو ماني نكاينال حوارياتوچ تدنقو بزي طياقي انني هولو ياغافو انديت ماني نكاين تلالالوت اا كني هايل وتوال لالسو ايدافاسيا كوفرا باديانس اون نزي هولو سياچمالقو سينكوت سيطيقوت ينبرو سوتش هولو لسو منكات ادلم ينكوت يالنبرو لمن ينكوا عند سوو نو ينكاين سوو علال عند شي سوو بمياترمسبت مكاكل انديت ينكاين عند سوو نيلال اياچو ياچي سيت دم يميفسات سيت بتشا نكاچو ينكاچو فيزيكالي ادلم ان سبيريتوال كسو حيل لياسوطا بميچل انكاكني ينكاچو يسوسم اندزي عليه ينكاين عند سوو نو عليه ياسوم تفوسوال سيتيتو بتشا ني گبات حوارياتوچ آل گباچو بزي يالو آل گباچو مسوا سلا گبات اندزي عليه اني نين عليه አንቺ ሴት እምነት ሻድኖ ሻል በሰላም ይጃላት ይላል አሁን እዚህ ውስጥ ያላችሁ ሰዎች የትኛውንም ጥያቄ ለመጠየቅ ባመጣችሁት ግርግር ሳይሆን ኃይል ለማስወጣት በመትነኩት መንካት ነው እግዚአብሔር መልስ የሚያመጣው እናንተ የእግዚአብሔርን ደጅ መንካት የሚችል እምነት ካላችሁ የሚወጣ ኃይል አለ ጥያቄያችሁ ሳይሆን መልሱ ነው እናንተን የሚወስነው አሜን አሜን የናንተን ነገር የሚቀበለው መልሱ ነው እንጂ من أشوارلهم تيجي أشوارلهم أبيت أبباتوي أنتنا كاتشوا سايحون هايلنديون الله شو بيسوس مصلي يالو إذا فاروس أكيا بورا دياما أنتنا كوارلهم نيس الله كوت يكذابر هايلندي أغنيا شونو هايل أغنيا مالتنا ثنا كاكا مالت يتلاقي يونا غروشنا شو سياتا كبا شوالو سو نكوت من تسمعك بقى من ما يسمع من مقال تسمع دي تاي بارك اياچو اندزي نه يونوت النسو يسوس غار غن بامنات يونا منكات سينكوت من ما ادل بيتسمعچو كيسوس است حيل وتو يسوچون قنبر سبابره امين يدموان منچ اقومه امين ملسو مندنو طياقيو سايحون حيل نو عند سوچ اهو حيل يبلستي امين اجوچاچو نانسو اهون بلو امين ينين جيتا يمتأيقهم يمنكهم حيل انديوت انا اني اندس قال لي الله ودني متمتو سوت ودني متمتوت تياقياچو لتنغروي مون يلبتم لني لتنغروي اتمتو حيل لما سوطاتنو عند سو امين على الله اه يميامن سو امين يبل نا نا انت نا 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 انت نا نا لمثالي استي چبطو اسو تجاوبتو انت تقوال لسو اتقوا اوكي اون تنكاكتوا
ለምሳሌ አሁን እኔ ለሱ እንዲሆን በሚፈልግበት ሐሳብ ውስጥ ሰሆን ምነካው አነካክና ሰላም ለለው ምሎ ምነካው አነካክ የተለያየ ነው አሜን አሜን Thank you በቃ እኔ ወስጤ ነው ያሰብኩት አሜን አሁን ለሱ ታምራት ሆነዋል ለሱ ተአምራት እንዲሆንለት ሳስብ እምነካውና ዝም ብዬ ሰላም ልለው እምነካው የተለያየ ነው እኔ ጋር ስትመጡ ጥያቄ ካላችሁ ጥያቄያችሁ ላይ ኃይል ለማስወጣት ኑና ንኩ አልገባችሁ ማለት እዚህ ጋር የገባው ሰው አገኛለሁ ጥያቄያችሁ ህመማችሁ እንዲፈወስ በር እንዲከፈትላችሁ ተአምር እንዲሆን ሊሆን ይችላል እምትነኩት እሱን ያሰባችሁ ኃይል ለማስወጣት ሆነ የዛን ሰዓት ኃይል ይወጣል አሜን ኃይል ቆጣ ደግሞ መልስ ተቀበላላችሁ አሜን ስለዚህ እንደዚህ መንካት ነው በመንፈሳዊ ዓለም ግን መንካት አይደለም ሲጆቻችሁን አንሱ በመንፈሳዊ ዓለም በሉ በመንፈሳዊ ዓለም እንደዚህ መንካት መንካት ብቻ አይደለም መንካት ብቻ አይደለም ኃይል ማስወጣትም ነው ኃይል ማስወጣት ነው አሜን አሜን አላለም ሃሌሉያ አሜን እንደዚህ ባለ ጉባኤ ውስጥ ስትመጡ ከቤት የምትመጡት ለክዛ ደም እንደሚፈሳት እንደዛች ሴት በሄድ የልብሱን ጫፍ በነካ እፈወሳለሁ ብላ ነበርና ይላል ማቴዎስ ምዕራፍ 9 ላይ ቁጥር 20 ጀምሮ ብላ ነበርና ማለት ምን ማለት ነው ብነካው ፈወሳለሁ ማለት ብነካው ኃይል ይወጣል የሚል እምነት ነበራት አንዳንድ ሰዎች ኃይል እንዴት እንደሚወጣ አልገባችሁም እናንተ የገባችሁ ምንድነው የታመማችሁበትን ያልትራሳውንድ ወይም የራጅ ውጤት ይዛችሁ እንደዚህ መቆም እንደዚህ ከመቆም በላይ የምታሳዩት ነገር ኃይል ለማስወጣት በሚሆን እምነት ከሆነ የዛች ሰዓት ኃይል ይወጣል አሜን በሌላ አባባል እግዚአብሔር ለእናንተ መልስ የሚመልሰው ስለ ጥያቄያችሁ ሳይሆን ስለ እምነታችሁ ነው ማለት አማሪያ ቮሲ ፓራቫሺ ካራቫዲያማስ አረ አንድ ሰው አሜን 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 የጌታ ስም የተባረከ ይሁን አሜን ለማገልገል ምን ያስፈልጋል የእግዚአብሔር ኃይል ያስፈልጋል ለመፈወስ ምን ያስፈልጋል? የእግዚአብሔር ኃይል ያስፈልጋል። የታሰረበትን ለመበጠስ ምን ያስፈልጋል? የእግዚአብሔር ኃይል ያስፈልጋል። ኃይል የማይገለጥበት ቦታ ሁሉ መልስ የለም። አንድ ሰው ጮሆ ኃይል ይበል። ኦኬ ለሁሉም ጉዳይ መልሱ ምንድነው? ኃይል። ኦኬ So how could we receive power? እንዴት ነው ኃይል የምንቀበለው? አንደኛ ማንኛውንም ጉዳዮች በጸሎት ስናቀርባቸው ነው። ሁለተኛ ሆሊነስን ወይም ንጽህናን سنከተል ኃይል እንዳይጠፋ የሚፈልግ ሰው በሁለቱ ሁልጊዜ ራሱን መጠየቅ አለበት am i a prayer person እኔ የጸሎት ሰው ነኝ ወይ አንድ ሁለተኛስ እኔ ሆሊነስን ወይም እግዚአብሔር ቅዱስ ሆኑ ያለውን የቅድስናን መንገድ እየተከተልኩ ነው ወይ every night ሁልጊዜ በየምሽቱ ከቀኑ ለ በኋላ መጠየቅ ያለበት ጥያቄን ጥያቄን በሚጸልዩ ሰዎች ዝብሮያ ብቻ ይሄ ኃይል ይንቀሳቀሳል አሜን prayerlessness የዛሬ አለመጸለይ የነገ ኃይል አልባነት ነው የዛሬ አለመቀደስ የነገ ኃይል አልባነት ነው ዛሬ ላይ የምታደርጓቸው ማንኛውም የህይወት እርምጃዎች ነገ ላይ ውጤት አላቸው በማይቀደስ ህይወት የሚኖሩ ሰው ዛሬ ፍለርት የሚያደርጉ በሴሰኝነት ዓለም ውስጥ የሚዋኙ ሰዎች ነገ ያመነዝራሉ ነገም ያመነዝሩ ሰዎች ኃይል የላቸው
በኃጢአት የሚሆኑ ሰዎች ኃይል የላቸው። እግዚአብሔር ኃይሉን ለኃጢአተኞች አይሰጥም። እግዚአብሔር ኃይሉን ኃጢአትን ለሚለማመዱ ሰዎች አይቸርም። Holiness is a discipline in the spiritual. ቅድስና በመንፈስ ዓለም ላይ ያለ ሥርዓት ነው። ሕይወት ያለው ሥርዓት ነው። እግዚአብሔር ኃይልንና ቅድስናን አስተሳስሯቸዋል። እግዚአብሔር አምላክ ፊት ዛሬ የማይቀደሱ ሰዎች ነገ ላይ ኃይል አልባ ይሆናሉ። ክሊየር ነው። ለዚህ ነው ብዙ ሰዎች ትልልቅ ነገር የሚናገሩ ሰዎች የምታቋቸው የሰዎችን እንቆቅልሽ መፍታት የማይችሉት ምክንያቱም ኃይል ከነሱ ጋር የለም። ከኃይል ጋር ተፋተዋል። ከኃይል ጋር የተፋቱ ሰዎች የማናቸውንም መንፈሳዊም ስጋዊም ጥያቄ መመለስ አይችሉም። ለምን? መልሱ ምንድነው? ኃይል ነው። እጆቻችሁን አንሱ። እግዚአብሔር ሆይ በሉ። ኃይል ያለው ሰው አድርገኝ በሉ። ኃይል ያለው ሰው አድርገኝ። ኃይል ያለው ሰው አድርገኝ በሉ። ኃይል ያለው ሰው አድርገኝ። ኃይል ያለው ሰው አድርገኝ በሉ። ባካችሁ ኃይል ያለው ሰው አድርገኝ። የኃይል ሰው አድርገኝ በሉ። የኃይል ሰው አድርገኝ። Unholy life is taken the power from your life. ያልተቀደሰ ህይወት ኃይልን ከናንተ ውስጥ ሙጥጥ አርጎ ይወስደዋል። ሰይጣን የሚፈልገው ይሄንን ነው። ጨቻችሁን አንሱ። በኢየሱስ ስም በሉ። በኢየሱስ ስም የኃይል ጠላት በሉ። የኃይል ቅባት የተሰበረ ይሁን። የተሰበረ እግዚአብሔር ቃል ሲናገር ሐዋርያ ሥራ ምዕራፍ 4 ላይ ከጸለዩም በኋላ የተቀመጡበት ቤት መሰረት ተናወጠ ነው የሚለው። After they prayed they see power. ከጸለዩ በኋላ ምን አዩ? ኃይል። ከጸለይን በኋላ ኃይል ይገለጣል። የማይጸልይ ሰው የዛሬ ጸሎት አልባ ህይወት የነገ ኃይል አልባ ህይወት ነው። አንሱ እጆቻችሁን። Let me tell you the prayerless life is gives you powerless life. ያለ መጸለይ ህይወት የሚሰጣችሁ ውጤቱ ኃይል አልባነት ነው። የማይቀደስ ሰው የህይወቱ መጨረሻ ኃይል አልባነት ነው። ባለመቀደስና ባለመጸለይ በህይወታችሁ የሚመጣው ምንድነው? ኃይል አልባነት ነው። ጭቻችሁን እስቲ አንሱ። ጌታ ሆይ በሉ። ጌታ ሆይ ከዚህ ቀን ጀምሮ እቀደሳለሁ። እቀደሳለሁ። ደግሞ ጸልያለሁ። ደግሞ ጸልያለሁ። እግዚአብሔር ቃል ሳያቋርጡ ሊጸልዩ እንዲገባቸው በመሳሌ ነገራቸው ብሎ ሉቃስ 18 ላይ ነገራቸው። ጸሎት የሚቋረጥ ነገር ስላልሆነ ነው። ጸሎት አቋረጥክ ማለት ኃይል አቋረጥክ ማለት ነው። መቀደስ አቆምክ ማለት ኃይል አቆምክ ማለት ነው። እግዚአብሔር አምላክ የኃይሉን ዓለም ከሆሊነስና ከፕሬየር ጋር አገናኝቶታል። እያንዳንዱ በመጽሐፍ ላይ የምታዩዋቸው ሰዎች በጠቅላላ ሲጸልዩ የሆነውን ነገር ነው የምታዩት። ወይም የጸሎት ሰው ናቸው። እግዚአብሔርን የሚፈሩ ሰዎች ናቸው። ንጹህ ሰዎች ናቸው። ጆቻችሁን አንሱ። ንጽህና በሉ። ንጽህና የኃይል ዓለም ውስጥ ያስገባል በሉ። የኃይል ዓለም ውስጥ ያስገባል። ጸሎት በሉ። ጸሎት የኃይል ዓለም ውስጥ ያስገባል። የኃይል ዓለም ውስጥ ያስገባል። ወገኖቼ እኔ ጆቻችሁን አንሱ። በውስጣችሁ እንዲተከል የሚፈልግ I have a big travail ትልቅ ምጥ አለኝ። ይሄው ምንድነው? ሁሉም ሰው ስለ ሆሊነስ በደንብ እንዲረዳ፣ ሁሉም ሰው ስለ ጸሎት በደንብ እንዲረዳ ፈልጋለሁ። ያሆኗ ቤተክርስቲያን ስለ ጸሎትም ስለ ሆሊነስም አታስተምርም። ቤተክርስቲያን በጣም ባዶ የሆነች ነው። ኃይል አልባ የሆነች ነው። አንድ ዓለም ላይ ያለ የሆነ አንድ አይነት ተቋም የሆነች ነው። ከኃይል ጎዳና እየወጣች ነው። አንድ ትንሽ ኃይል የሚታይበትንም ጭቃ እየቀቡ ያሳደዱ ነው። ግድላቸውም እግዚአብሔር አምላክ የኃይል ጎዳና እጃችሁ ላይ እንዲገባ ይፈልጋል። አሜን። ኃይል በህይወታችሁ እንዲገለጥ ይፈልጋል። አሜን። እግዚአብሔር አምላክ በኃይል ሊባርካችሁ ይፈልጋል። አሜን። የእግዚአብሔር መንፈስ በኃይል ሊገካችሁ ይፈልጋል። አሜን። ኃይል ከናንተ ውስጥ እንዲገለጥ ይፈልጋል። አሜን። ጃአኒያ ሩቫ ሳሃዲያ ካቱ ፍሬባዲያ ማስ አንድ ሰው እግዚአብሔር አምላክን በህይወቱ ለሰው እንኳን ማሳየት ከፈለገ በሚጠቅሰው ጥቅስ ለማሳየት ከመሞከር በኃይል ማሳየት ትልቅ ብልጫ አለው። ኃይል አይረሳም፣ ማህተም ነው። It's like a seal. ማህተም ነው። ኃይል የሌለበት መንፈሳዊ ህይወት እንዴት ጎምዛዛ መሰላችሁ? ማን ነው እግዚአብሔር አምላክ ኃይል እንዲገለጥ የሚፈልግ?
ኃይል እንዲገልጥለት የሚፈልግ ሰው ሰማን ቆሮንቶስ አሉን ጢሞቴዎስ አሉን ግን ቆሮንቶስንም ሰምተን ጢሞቴዎስንም ሰምተን ምንም አላየን ስለዚህ ቆሮንቶስ በኃይል ይሆንልን ጢሞቴዎስም በኃይል ይሆንልን የምትሉ ሰዎች እጃችሁን አሳዩ ጥቅሶቹ በኃይል ይሆኑልን ስለ ኢየሱስ ምን ሰማው ነገር በኃይል ይሆንልን ያዳኝ ትላንትናም ዛሬም እስከ ለዘላለም ያው ነው የተባለው በኃይል ሲገለጥ ማህይት ይሆንልን የሚል ሰዎችን ያሳይ ዛሬ ለአንድ ሰው በኃይል በኢየሱስ ክርስቶስ ምልክት ያያል አንዳንዶቻችሁ በኃይል ትሞላላችሁ ዛሬ አሜን የእግዚአብሔር ቅባት ባለ ይመጣል በላያችሁ ላይ አሜን በኃይል ትሞላላችሁ አሜን አንዳንዶቻችሁ በኃይል ትፈታላችሁ አሜን አንዳንዶቻችሁ በኃይል ትፈወሳላችሁ አሜን አንዳንዶቻችሁ በኃይል የተዘጋ ይከፈትላችኋል አሜን አንዳንዶቻችሁ በኃይል ወደ ከፍታ ትጠራላችሁ አሜን አንዳንዶቻችሁ በኃይል ጠላቶቻችሁ ይሰበሩላችኋል አሜን አንዳንዶቻችሁ በኃይል ጠላቶቻችሁ ይመታሉ አሜን በኃይል አሜን ዛኒያ ተካሩባሳ ቸቻቹን አንሶ let the power reveal now let the spirit of power reveal now amen let the power reveal now reveal amen. now let the power gadia rovasa pakatia vona miradiam qambar mi sabar tarik mi qayir yegziaber hay benazretu geta beyesus simimta kibri imta hon Thank you Jesus. Kadia rovasa papaya baridia masopo. Bemara babandi brahadia vose karabashi la rabadia masopo. Hail ndiagenyo mifellik somanno. Hail ndiagenyo mifellik somanno. Ziaber hail ndiseto mifellik somanno. Hail ndikabel mifellik somanno. Nigigire bahail ihon. Qale bahail ihon. Tamrat bahail ihon. Srate bahail ipetas. ኃይል መሞላት ፈልጋለሁ ሚል ሰው ፓወር ሉክ ተመልከቱ የእግዚአብሔር መንፈስ የኃይል መንፈስ ጠላትን የሚበቀል ኤራካ ዲያቮሺክላ ፕራካቫዲያና ኮሳ ፕሪዲያማ ዘሄለበ እንደ ብሮኮዲያማሳ እጆቻችሁን አንሱ የእግዚአብሔር መንፈስ እንደዚህ ነው የሚለኝ የባሪያዬን የነቢያትንና የባሪያዎችን እንደሚበቀል ዘንድ የኤልዛቤልን ቤት መታል ብሎ እዩን እንደቀባ የበቀል ቅባት በላያችሁ ላይ የሚመጣ ሰዎች አላችሁ አሜን ጠላት ያደረጋችሁን የምትበቀሉ አሜን ጠላት ያፈረሳችሁን አሁን የምታፈርሱበት አሜን ጠላት ያባረራችሁን አሁን የምታባርሩበት አሜን የእግዚአብሔር ቅባት ሶስት ጊዜ ጣላለሁ አንድ አሜን የበቀል አሜን የበቀል ቅባት እጁ ላይ የመጣው የበቀል ቅባት እጁ ላይ የፈሰሰ የበቀል ቅባት ቅባት ፋየር ኃይል ለክራዳ ተመል ሪባ ደባሺ ካራቫዲያ ማሳ ረበበበን ደብሮሆዲያ ማሳፋ ቅባት ጠላቶቻችሁን የምትበቀሉበት ቅባት ሳሪያ ደጋቫሲያ ፖራዲያማ ሸሄደ በገሪ ባዲያማ ቅባት ነው ዳዳ አኖይንቲንግ ተቀበሉ የበቀል ቅባት እዩ ላይ የወረደ ቅባት ኤልዛቤልን የሚመታ ቅድስናሽን ያበላሸው ቅድስናን ያበላሸው እንዳትቀደሱ ያረጋው እንዳትቀደሽ ያደረገው ያንን የሚበቀል የበቀል ቅባት ሻዳ ባጋራ ባጋዲያማ ሳፖዲያ ኤልዛቤልን የሚበላ የበቀል ቅባት ኃይል የበቀል ቅባት ተቀበሉ በኢየሱስም ቸርች ተቀበሉ በጌታ በኢየሱስ ክርስቶስም ቅባት የበቀል ቅባት አሜን
ራካቻካ ሪቫሲ ፍራዲያማ እግዚአብሔር ብዙዎቻችሁን የበቀል ቅባት እየቀባ ነው። በኢዩ ላይ ኦሪማ ጋዲያማ የመጣ በእስራኤል ላይ አለቃ ይሆን ዘንድ ኢዩን እንደቀባ እግዚአብሔር የበቀል ቅባት በላያችሁ ላይ መጣ። የቅባት ቀን ነው ያ የቅባት ቀን ነው ዛሬ የቅባት ቀን ነው ዛሬ የቅባት ቀን ነው ዛሬ እኔም ጂሰስ በኔም ጂሰስ በኔም አባቮል ኔም የበቀል ቅባት ኢየሱስ የበቀል ቅባት የሚገርም ነው። የበቀል ቅባት የበቀል ቅባት የበቀል ቅባት የበቀል ቅባት ተቀበሉ በጌታ በኢየሱስ ክርስቶስ ስም። ላማኒ ራዶቫ ሳካፓራ ባያ ባትሪቦዲያስ አሜን። እጆቻችሁን አንሶ ዛሬ ይበሉ እግዚአብሔር አምላክ እግዚአብሔር አምላክ የሚያረክሰኝን የሚያለብሰኝን ያንን ጨለማ ያንን ጨለማ የሚበቀል የሚበቀል ቅባት ቅባት በኔ ላይ መጥቷል በኔ ላይ መጥቷል። ዛሬ በሉ ዛሬ ጠላቴን ጠላቴ የምበቀልበት የምበቀልበት በጸሎት ኃይ የጸሎት ኃይ የምቀበልበት የምቀበልበት ኃይል በሉ ኃይ መጥቶብኛል መጥቶብኛል ተሰጥቶኛል ተሰጥቶኛል። ስለተከታተላችሁን እናመሰግናለን። ያኖይንቲንግ ቴሌቪዥን የ24 ሰዓት አገልግሎት ከቤት ሆነው ለመከታተል የምትፈልጉ ቀጥሎ ያለውን የኢትዮ ሰዓት ፍሪኩዌንሲ ይጠቀሙ። ፍሪኩዌንሲ 11605 ሲምቦል ሬትስ 45000 ፖላራይዜሽን ሆሪዞንታል። እንዲሁም ሁልጊዜ የምንለቃቸውን አዳዲስ ፕሮግራሞች እንዲደርሱ ፕሮፌት ደረሰላቀው ህዝባር አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። የምንለቃቸው አዳዲስ ቪዲዮዎች በሰዓቱ ቀድሞ እንዲደርሱት ደግሞ የደውል ምልክቷን ይጫኑ። በተጨማሪም ለወዳጅ ዘመዶ ሼር በማድረግ እንዲባረኩበትና እንዲጽናኑበት ይሁን። በእግዚአብሔር የተወደዳችሁ ውድ ያኖይንቲንግ ቲቪ ቤተሰቦች በአገልግሎታችን እየተባረካችሁ እንደሆነ ከብዙዎቻችሁ ሰምተናል። ታዲያ በዚህ የእግዚአብሔር መንግስት አገልግሎት ላይ ከጎናችን መቆምና የወንጌሉን ሥራ አብራችሁን መስራት እንዲሁም በእግዚአብሔር ሰው ነቢይ ደረሰላቀው ላይ ከሚሰራው ቅባት ጋር በስጦታችሁ መገናኘት ለምትፈልጉ እስክሪኑ ላይ ባሉት የባንክ አካውንቶች መባ አስራት የፍቅር ስጦታችሁን በመስጠት የበረከቱ ተካፋይ ይሁኑ። በጸሎት ቤቴ ደስ አሰኛችኋለሁ በሚለው የእግዚአብሔር ቃል መሰረት የእግዚአብሔር ሰው ነቢይ ደረሰላቀው በተቀበለው መሪት ከካሜራና ከፕሮግራም ውጪ የሚደረግ የጸሎት ቤት አገልግሎት ለመካፈልና የእግዚአብሔር ሰው ነቢይ ደረሰን በግል ለማግኘትና ጸጋ ለመካፈል እስክሪኑ ላይ ባሉ ስልክ ቁጥሮች ደውለው መመዝገብ የሚችሉ መሆኑን በደስታ እንገልጻለን።